እኔ ሻወር እኮ የምገባ ልጅ እኮ አይደለሁም። ምን አገባ? አትመጻደቂ በእናትሽ። ኧረ እኔ መመጻደቅ አይደለም፣ እኔ ታጥቤ ስለምመጣ እኮ ነው እኮ። በቃ እኔ አሁን እኔ አልታጠብኩም። ኖ እኔ ግን ሻወር አልገባም ላይቭ ላይ እኮ። በቃ በቃ። ስለዚህ ሻወር ምንገባ ከሆነ ሁለታችን ሻወር እንገባለን። ልጅ ነው በኢየሱስ ስም። ስለዚህ ይጣፋል ቅጣቱ። አሁን እንደ አዲስ እንጫወታለን። አብሬሽን ልግባ አላለም ሪቾ ሰሚልኝ። ማን ነው ከአንቺ ጋር አብሬሽ ልግባ ያለው? እኔ ከአንቺ ጋር ሻወር እኔ ሲጀመር ኖ ኤቭሪባዲ ደብል ታብ አርጉ። እዚህ ጋር 230 ሰዎች አላችሁ አይደል? ታብ ታብ አርጉ፣ አታስበሉኝ። ደብል ታብ ደስክ ሁላችሁም። ቴንኪዩ በጣም ፌንዬ፣ ቴንኪዩ። የሚያክልሽ የለም ቲክቶክ ላይ የሚያክልሽ የለም። መንግስት ነሽ። ማንም እዚህ ቁሪ ቁሪ ይሄ በሰንበት የሰንበት ጊፍተር አለ። መንግስት መንግስት ራሱ እየረክስባታል። በጣም ስነ ስርዓት የሌለ ሴት ነሽ። አሁን የምንጫወተው ጨዋታ የሻወር ቅጣት ነው። ስነ ስርዓት የሌለው ነው የምናረኩኝ የሻወር ቅጣት ነው። ይሄን በጥንቃቄ አዳምጪ። ሻወር ነው የምንቀጣጣው። ለምን በሁለት ሺህ አይሆንም? ይሄን መኝልክ መንግስት ወይ መንግስትም እኮ ህዝብን ያዳምጣል። እሺ እኔ ህዝብ ነኝ፣ ችግር የለው። መንግስት እኮ የሚኖረው እኮ ህዝብ አንድ ሲሆን ደግሞ ይገለበጣል። እሺ አሁን ሌላ ነገር አቁም። ሌላ ፖለቲካ አታውሪ። ጨዋታ ነው፣ ጌም ነው። ጋይስ ታብታባ ነው የምትለው። እኔም ነገባኝ መንግስት ምናምን ምንድን ነው የምትይኝ? ነሽ ምን ይሁን? ኧረ ተረጋጋ በኢየሱስም። ይኸውልህ እኔ ሻወር አልገባም። አንተ ፍላጎት ካለ ታጠብ ኦልሬዲ። እኔ ሻወር አልገባም። ሌላ ቅጣት ከፈ እሺ። ቡና ይኸውልሽ፣ ቡና አለ በጥብጠን፣ ዱቄት በጥብጠን፣ ፊታችን እስከ ቲሸርታችን ሙሉ እንቀባለን፣ አንገታችንን ጨምሮ። በስመ አብ አግሪ አግሪ። ምንድን ነው አግሪ አድርገህ የምትገባው? ይኸውልህ ሶስት ቅጣት ትሰጠኛለህ፣ ከሶስቱ ቅጣት እመርጣለሁ። በቃ ከሶስቱ ትመርጫለሽ። አለቀ። እንደው በቃ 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 ከሶስት እመርጣለሁ። በቃ ግን ማልቀጣቸው ቅጣቶች እዚህ ጋር መታችሁ ለሰው የምታሽቃብጡ ውጡ ከቤቴ። ምትረድ ሰልባጅ ሰልባጅ ሂዱቱ ድንጋይ ይዘር ዘባጅ ዝም ያንቺ ራሱ ጋይዝ አራት ሰው አራት አባሽ ስነስርዓት በህግ አምላክ ሰው እንዴ ሌላ ሶስት ሰው ሳምሪ ዝም በይ አታበሳጭ ረፊ ቴንክ ዩ ጋይዝ ኪንግ ሳሚ ቴንክ ዩ ጋይዝ ኢንወከር ቴንክ ዩ